ናሁ ቲቪ በዩትዩብ ቻናል ፕሮግራማችንን እና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ የምትለው አንበተን ለመጫን ጊዜው አሁን ነው መልካም ወደ ሶስተኛው ረሰ ጉዳያችን ማህበረ ፖለቲካዊ ጉዳይ ልንለው እንችላለን ይህን ዘው ብንመድብለን ለማንኛውም የከተሞች መስፋት ያፈናቀላቸው አርሶ አደሮች ካሳ መልሶ ማቋቋምና ስጋት ይላል አዲስ ማለዳ ነው የጻፈው በዚህ ላይ በተለይ በኢትዮጵያ ከተሞች አርሶ አደሮች እየተፈናቀሉ ነው ብሎ የተለያዩ ጥናቶችን ጠቅሶ የጻፈው ጠለቅ ያለ ትንተና ያለበት ፊቸር የምንለው በጋዜጠኞች ቋንቋ ፊቸር ተብሎ የሚጠራው ጽሁፍ ነው የተጻፈው አዲስ አበባንም ክልሎችንም ዳሷል በኢትዮጵያ የሚፈናቀሉ ገበሬዎች ከተሞች የሚያፈናቅሏቸው ገበሬዎች የበዙ ነው ለዚህ ፖሊሲና ህግ ያስፈልጋል ባይ ነው እኔ ከጽሁፉ መጀመሪያ ላይ ስለ ፎቶ የተወሰነ ነገር ማውራት እና እንደምታዩት ከሆነ በጣም ሁሉንም ነገር መናገር የሚችል ፎቶ ነው እዚህ ላይ ያስቀመጠው አንድ የገበሬ ልጅ ወይም ደግሞ ገበሬም ሊሆን ይችላል አናቀውም ግን ከጽሁፉ በመነሳት ወይ ገበሬ ነው ወይ ገበሬ ልጅ ስለመሆኑ እዚህ ጋር ያነሳል ግን ተራራ ላይ ተቀምጠ ተራራ ሳይሆን የራሱ መሬት የነበረበት ቦታ ላይ ትንሹ የጉብታ ቦታ ላይ ቁጭ ብሎ እየተሰሩ የህንፃዎችን እየተሰሩ ያሉ ህንፃዎችን ያለው እና ባርሙሞ ይመለከታል ተመልካቾች መቸም ይሄ ጋዜጣን ከስተው የሚያነቡ ከሆነ ይሄ ፎቶ በደንብ ይገባቸዋል ብዬ አስባለሁ እና ከዛ በተጨማሪ ግን የጽሁፉ የሚነሳው አንተ እንዳልከው በፊቸር አጻጻፍ የሰውኛ የሆነ አጻጻፍን በመከተል ነው የጀምረው አንድ አርሶ አደር አሉ እድሜያቸው 13 ያለፈ አዛውንት አሉ እና እሳቸው እዛ አካባቢ የሚኖሩ ወይም ደግሞ አንድ አዲስ አባ ሲስፋፋ አሁን የወጡ ወይም ደግሞ የተነሱ ግን ደግሞ አሁን ችግር ላይ ያሉ ሰው ሽማግሌን በማንሳት ነው ሀሳቡ የሚያነሳው ና የ30 ጥማድ መሬት ነበራቸው ወይም ደግሞ አስር ሄክታር መሬት ነበራቸው እና የ10 ሄክታር ለልማት ስለሚፈለግ አዲስ አበባ ስለሚሰፋ እዛ አካባቢ መነሳ ስላለባቸው መንግስት ስለወሰነ በወቅቱ በሄክታር 3 ብር ከ35 ሳንቲም ላይ በሆነ ሂሳብ እንዲነሱ ይደረጋሉ ከዛ ደግሞ የእርሻው ነው ከእርሻው በዘለለ ደግሞ የሳር መሬት ነበራቸው እሱ ደግሞ በብርክ እንዲነሳ ተደርጎ አጠቃላይ ይሄ 30 ጥማድ በሬ ሄክታሩን ብር ሰጥተው ወይም ደግሞ ተነስተው ሌላ ቦታ ሄደዋል አሁን ግን ልጆቻቸውም ቤትላቸውም የሚል አይነት ይሄ አብዛኛውን አዲስ አበባና ዙሪያ ላይ የተነሱ አርሶ አደሮች የሚያነሱትን ቅሬታ ለማንሳት ሞክሮ ነው ወደ ጥናቶች የሚገባው አዎ ኢትዮጵያ የከተሞች እገት ምጣኔ በጣም ከፍተኛ የሚባለው ደረጃ ላይ ትገኛለች ነው የሚለው አዲስ ማለዳ አምስት በመቶ በላይ ሆኗል አመታዊ የከተሞች የመከተም ወይም ወደ ከተማ የሚገባው የህብረተሰብ ክፍል መጠን አምስት በመቶ የሆነ ምጣኔው ጨምሯል ከ1976 በነበረበት ዘመን 11 በመቶ ነበር አሁን ወደ 20 በመቶ ደርሷል በ2017 30 በመቶ ሊደርስ እንደሚችል ያነሳና የአይነት አካሄድ ማለትም ከተሜነት የማይቀር ጉዳይ መሆኑን ይጠቁማል አለምም እንግዲህ አደገ የሚባለው እንደሚታወቀው የገጠሬነትን ቀንሶ ወደ ከተሜነት ሲመጣ በአስተሳሰብም በኑሮም ወደዛ ሲመጣ ነው በኢትዮጵያም ውስጥ ይህ አይነት አካሄድ መኖሩ የማይቀር ነው አሁንም እየተከናወነ ነው ነገር ግን አርሶ አደሮችን መስዋዕት ያደረገ ከተሜነት እየታየ ነው ነው የሚለው የኢትዮጵያ የከተሜነት መስፋፋት በጣም አሳሳቢ በሚባል ደረጃ ላይ ነው በእርግጥ አፍሪካ ውስጥ በጣም አሳሳቢ ከሚባሉ ጉዳዮች አንዱ የከተማነት ጉዳይ ነው ኢትዮጵያ ውስጥ መጣ ደግሞ ኢትዮጵያ ውስጥ በጣም ችግር እየፈጠሩ ካሉ ና ፖለቲካ ዊ ውስጥ ከሚከቱ ጉዳዮች መካከል አንዱ የከተማይነት ነው ብሎ መናገር ይቻላል ችግሩ ምን ሊሆን ይችላል የሚለው መሰለ ብዙ የሚችለው ና ባለሙያዎች እንደ ባለሙያም የፖለቲካ ሊቃን እንደ ፖለቲካ ሊቃን ማይግባቡባቸው ጉዳዮች እነሱ ናቸው እዛ ላይ የራስ የግል ምልከታ ልናነሳ ምንችል ይመስለኛል አንዱ ጉዳይ የሚሆነው በተለይ የከቴመኔት መስፋፋቱ የገጠሩ ሰው ወደ ከተማ እየፈለሰ ሲመጣ ከተሞች የማህበራዊ ቀውስ መሰረት ወደ መሆን እየተሻጋገሩ ነው በጣም በርካታ አርሶ አደሮች ወደ ከተማ ይገባሉ ወደ ከተማ ገቡ ቁጥር ደግሞ ከተሞቹ የመስፋፋት እድላቸው እየጨመረ ይሄዳል እየሰፉ ሲሄዱ ተመልሶ ገጠሩን የመግፋት ነገር ይመጣል ና ይሄ የሚዞር አይነት የሚሽከረከር አይነት ችግሮች ናቸው ተያያዥ የሆኑ ችግሮችን ነው የምንመለከተው ግን ለምሳሌ ከገጠር ወደ ከተማ የሚመጣው ፍልሰት መሰረታዊ ችግሩ ምንድን ነው ቢያንስ ከተሞች ያላቸው መስፋፋት አንዱ ቁጥ መነሻው የሚሆነው በጣም በርካታ ህዝብ ከጊዜ ወደ ጊዜ መሸከ የሚችሉበት ነው ለምሳሌ አዲስ አበባ በጣም በቅርብ ዓመታት ውስጥ በጣም ሰፊ ህዝብ እየገባ ነው ስለዚህ አዲስ አበባ በጣም እየተስፋፋሽ ነው አዲስ አበባ ዙሪያ ላይ ያሉ የገጠር ቀበሌዎች እየተነጠቁ ብዙ የመኖሪያ መስፋፊያዎች ይህ ኮንዶሚኒየም ግንባታ ምንን እየተመለከት ነው ስለዚህ አዲስ አበባ እንዲህ አይነት የማህበራዊ ቀውስ ውስጥ ገብታ ወይም ደግሞ በጣም በርካታ ዜጎችን የምታስተናግድ ከተማ የሆነችው ለምንድን ነው የሚለውን እሱ ላይ መግባባት መቻል መሰረታዊ ጉዳዩን የሚፈታ ይመስለኛል እኔ ከዚህ አንጻር አንድ ጉዳይ ይታኛል በተለይ የእኚ ሀገር የገጠር ልማት ፖሊሲ የራሱ ድክመቶች አሉበት ብለው ብዙ ምሁራን የሚያነሱበት አለ ደግሞ መልካም ነገሮችም አለ ብሎ የሚናገሩበት ነገር አለ በተለይ ገጠር ላይ ወጣቶቹን እዛው ለገጠር ወጣቶች ስራ መፍጠር የሚቻልበትን አይነት ፖሊሲ ማራመድ አንድ ሀገራት እንዲህ አይነት የማህበራዊ ቀውስ በከተሞች ውስጥ እንዳያስተናግዱ መደላድል ይሆናል ተብሎ ይታመናል ያ ማለት ከዚህ በፊት የነበረው መሬት አንድ አባት ሁለት ሄክታር መሬት ቢኖረው ለልጁ ሲዋርስ አንድ ሄክታር ወይም ግማሽ ሄክታር ይቀረዋል ለል ልጁ ሲዋርስ መሬቱን በቅርምት እያለቀ ይሄዳል ስለዚህ ከዛ በኋላ የሚመጡ ልጆች ምንም አማሪያት ስለሌላቸው ወደ ከተማ መምጣታቸው አይቀርም ወደ ከተማ ከመጡ በኋላ ዙሮ ዙሮ ከተሞች መስፋፋት ስላለባቸው እንደገና ወደ ገጠር ይሄዳሉ ለእነዚህ ወጣቶች ወደ ከተማ እንዳይገቡ ያደርግ አንድ መደላደልን ወይም ደግሞ አንድ ነገርን መስራት የሚቻልበትን ባሉበት ገበሬዎቹ ወይም አርሶአደሮቹ ባሉበት ከተሜ እንደሆኑ የሚያደርግ አሰራር መከተል አለብን ነው ግን ከእሱ በዘለለ ይሄ የማህበራዊ ቀውስ ነበር ለረጅም ጊዜያት አሁን ግን ማህበራዊ ቀውስነቱን ተሻግሮ ፖለቲካ ቀውስ አንደኛው መነሾ ወይም ቁርሾ የሆነ መጥቷል ለምሳሌ በአዲስ አበባና አካባቢዋ አዲስ አበባ ስትሰፋ የገበሬ ልጅ የነበረ ሰው አሁን ከሆነ ጊዜ በኋላ ያ ገበሬ የተሰጠችው ካሳ ከእጁ ስታልቅ ልጁም እዛ አካባቢ ተቀጥሮ ይሰራ ነበር ወይም ህንፃው ሲገነባ ፋብሪካው ሲገነባ ድንጋይ በማቀበል ወይ በመሸከም ይሰራ ነበረ ፋብሪካ ማመር አለቀ ስለዚህ ይሄ ልጅ ሜጃ የለውም የመጀመሪያ የሆን ነገር ሲፈጠር ድንጋይ ወርዋር የሚሆነው እነዚህ ልጆች ናቸው ነው ይሄ ፖለቲካ ቀውስ ወደ መሆኑ ተሸጋግሯል ለምን ሆነ የሚለውን ጥያቄ ደግሞ ያነሳሉ ሰዎች ሲፈናቀሉ አንደኛው አምኖበት አይደለም ፕሮጀክቱ የሚገነባው ፕሮጀክት አሳማኝ ስለሆነ እነሱን ማዕከል ያደረገው የተደርጎበት የሚገነባው ፕሮጀክት እንደዚህ እንደዚህ ነው በሚል በሚያሳምን መልኩ አይደለም የተነሳው ሁለተኛው እነዚህ በማያሳምን መልኩ የተገነቡ ፕሮጀክቶችም ወይም በሚያሳምን መልኩም የተገነቡ ፕሮጀክቶችም አንዳንዶቹ በወጉ ወይ ያለቁ አይደለም መንገድ ላይ የቀሩ ፕሮጀክቶች አሉ ቦታቸው ብቻ ተይዞ ታጥሮ የተቀመጡ አሉ በጣም ብዙ ችግሮች አሏቸውና እነዚህ ችግሮች ናቸው የአርሶ አደሩም ወይም ደግሞ የተነሻ የአርሶ አደሮችን ብሶት የበለጠ ከፍ ያደርጉ የመጡት የሚለው ነው ህገ መንግስቱን ይጠቅሳል አዲስ ማለዳ አንቀጽ 40 ንዑስ አንቀጽ በህገ መንግስቱ ላይ ያለውን የይጥቅስና ጽሁፍን ሲያትት የኢትዮጵያ መሬት በነጻይ ማግኘትና ከመሬታቸው ያለመነቀል መብታቸው የተከበረ ነው ይላል ይሄ እንግዲህ ህገ መንግስታዊ ድንጋጌ ነው በኢትዮጵያ ያሉ ከተሞች ብዙ አርሶ አደሮችን ሲያፈናቅሉ ይህን ህገ መንግስት ሰዋል ነው አንድምተው ለምሳሌ ብዙ አፈናቃይ ተብላ የተቀመጠችው መቀሌ ነች መቀሌ ባለፉት አመታት ብዙ አርሶ አደሮችን አፈናቅላ ራሷን አሰፍታለች ይላል። የሐዋሳ በተለየ ሁኔታ በመንግስት እርሻ መሬት ላይ ነው እየተስፋፋች የመጣችው አሁን ግን በዙሪያዋ የነበረው የመንግስት እርሻ መሬትም ስላለቀ ወደ አርሶ አደሮች መሬት መግባቱ አይቀርም ያኔ የምታፈናቅላቸው ሐዋሳ የምታፈናቅላቸው አርሶ አደሮች ከወዱ ሊታሰብላቸው ይገባል የሚል ነገር ያነሳል ና ህገ መንግስቱ ቀደም ሲል የጠቀስኩት አንቀጽ ላይ ዝርዝሩ በህግ እንደሚወሰን ይጠቅሳል የወጡ ህጎች ግን አቅም በፈቀደ መጠን የማቋቋም ድጋፍ እንደሚያደርጉ ነው የሚገልጹት አቅም በፈቀደ መጠን አቅም በፈቀደ መጠን እንግዲህ አቅም ያልፈቀደ ማለት ይችላል ማለት ነው አፈናቃዮቹ ደግሞ በጣም የሚያሳዝነው ነገር የወረዳ የክፍለ ከተማ ወይም ደግሞ አንድ የታችኛው መዋቅር የመንግስት አካላት ናቸው የህዝብ ተመራጮች ወይም ህዝብ መርጦ በምክር ቤቶች ውስጥ የላካቸው በወረዳ ምክር ቤት በክልል በዞን ወዘተ እነሱ ተሳትፎ አያደርጉበትም አይጠየቁም ማህበረሰባዊ ውይይቶች ተደርገው ህዝቡ ለልማቱ አምኖበት ይህንን ነገር እንዲለቅ አይደረግም ስለዚህ መፍትሄ ያስፈልጋል ነው ምናልባት መፍትሄ ብሎ ጋዜጣ ያስቀመጣቸው ነገሮች አሉ እዛ ላይ ሉትን አድማጭ አንባቢዎች ሊያዩት ይችላሉ ሁለት ነገሮችን ግን ማንሳት ሚቻል ይመስለኛል ምናልባት አወያይቶ ድጋፍ ከማድረግ ወይም ለተፈናቀሉት ገንዘብ ከመስጠት ባለፈ ራሱ ተፈናቃዮች እዛ ልማት ተጠቃሚ የሚሆኑበትን መንገድ መፍጠር መቻል አንዱ መሰረታዊ ጉዳይ ይመስለኛል ያ ማለት ደግሞ በዋነኝነት አርሶ አደሮቹ ጋር ኢንዱስትሪው እንደሄድ ማድረግ ነው እንጂ ኢንዱስትሪ ወደ አርሶ አደሮች እንደማይመጣበትን መደላድር መፍጠር ማለት ነው አርሶ አደሮቹ በራሳቸው መንገድ ተደራጅተው የሚሆን አግሮ ፕሮሰሲንግ ኢንዱስትሪዎችን በየደረጃው እንዲፈጥሩ ማድረግ በተለይ እነ ኮሪያ ተሞክሮ በዚህ በኩል ተደጋግሞ ይነሳል ስለዚህ አርሶ አደሮቹ ራሳቸው ኢንዱስትሪው እንዲፈጥሩት ማድረግ አንድ አማራጭ ነው ብሎ መናገር ይቻላል ሁለተኛ ጉዳይ እኛ ሀገር ያሉ የኢንዱስትሪ መስፋፋት አንዱ መሰረታዊ ችግር በተለይ ለምሳሌ ሪል ስቴቶችን እንሰድ ከተባለ ሪል ስቴት የሆነ ጊዜ ይሰራል ከዛ በኋላ ቤቶቹ ሲሰሩ አንድ ባለሀብት ቤቱን ይገዛል ሌሎች ባለሀብቶች ይዛሉ እዛ አካባቢ ለነበሩ ሰዎች የሚጠቅምበት ወይም ደግሞ በዘላቂነት ለነዛ ወጣቶች ወደ ልማት የሚያስገባ ነገር አይፈጥርላቸውም ያ ማለት በተለይ መንግስት ደጋግሞ የሚለው የማኒፋክቸሪንግ ዘርፉ በጣም ቀርፋፋ ነው ስለዚህ የከተሞች መስፋፋት ኢንዱስትሪላይዜሽንን ታሳቢ ያደረጉ ጉዳዮች በተለይ ከማኒፋክቸሪንግ ዘርፉ ጋር ካልተሳሰሩ ዝሮ ዙሮ የሆነ ጊዜ በጉልበት ሰራተኝነት የተዳደሩ ሰዎች ነገ ከነ ወዲያ የተሰጣቸውን መጠን ከፍ ቢል ነገ ከነ ገንዘቡን ጨርሰው ተመልሰው ወደ ተመጽዋችነት መውረዳቸው አይቀርም ስለዚህ አሳታፊና ገጠሮች ራሳቸው የኢንዱስትሪ መሰረት የሚሆኑበትን መደላደል መፍጠሩ መሰረታዊ አቅጣጫ ስራ መሆን ያለበት ይመስላል የገጠር ኢንዱስትሪላይዜሽን መስፋፋት መቻል አለበት ነው ገንዘቡንም ግን የሚሰጣቸው ገንዘብ 7800 የሚሆኑ አንድ ሚሊዮን ብር ለአንድ አርሶ አደር እዛ አካባቢ መሬቱ የሱ የሆነ ፕሮጀክት ሲመጣ መነሳት ያው የትም ሀገር ያለ ነው ሚኖር የሚቀጥልም ነው ይሄ እነዚህ ትልልቅ ፕሮጀክቶች ሲመጡ አካባቢ ያሉ ሰዎች መሬታቸውን ለልማት በመተው ሌላ ቦታ ይሄዳሉ ነገር ግን የአዲስ አበባ ና ዙሪያ ያሉ አስተዳደሮች ላይ ያጋጠመው ፈተናና ወይም ደግሞ ጉድለቶች ምንድን ናቸው አንደኛው መሬ ገንዘቡ ሲሰጣቸው በገንዘቡ ምን መስራት እንዳለባቸው አያውቁም ለምሳሌ ኔ አርሶአደር ነኝ ከመሬት ስነሳ ገንዘብ ይሰጠኛል 300 ሺ ብር ሰጠኝ ይልበል ስንዴ በመዝራት ወይ ባቄላ በመዝራት ወይ ደግሞ ጤፍ በመዝራት ሸጭ ማገኘው ቤተሰብ አስተዳድር ሰውዬ 230 የቢዝነስ አይዲው የለም ሀሳቡ የለኝም ስለዚህ ምን አድርጌ ነው ይህ ገንዘብ የምጠቀመው ከ ስድስት በኋላ ናቸው በብዛት ንግዲ አርሶአዶሮች የተነሱት እነዚህ በተለይ እስከ ቅርብ ጊዜ ድረስ ያሉት ገንዘቦቹን ቶሎ ጨርሰው ዳአሆኑ ሰዎች ናቸው ብዙ ብር የምትሰጣቸው ትንሽ ብር የተሰጣቸው ዳሃኑ ሰዎች ናቸው ስለዚህ አንደኛው በገበያ ተኮር የሆነ ወይም በገበያ ደረጃ ያለ ገንዘብ ይሰጣቸው መሬቱ ተሰልቶ ወይም ለመጨረታ ሲወጣ ቢያንስ ተመጣጣኝ የሆነ ገንዘብ ይሰጣቸው ሁለተኛው ግን ክህሎት ማዳበር ስነስርት የክህሎት ስልጠና ሊሰጣቸው ይገባ የሚለው ወደ መፍትሄ የሚያስቀምጡት አንቀጹም ላይ አዲስ ማለዳ የጠቆማቸው ምክረ ሀሳቦች አሉ እነዚህን እንግዲህ ኢትዮጵስን አዲስ ማለዳ ሪፖርተር ሌሎችም ጋዜጦችን ብትመለከቱ እንዲ ያሉ እስካሁን ያነሳናቸውን ሀሳቦች ታገኛላችሁ የተከበራችሁ ተመልካቾቻችን የምትከታተሉት ናሁ ፕሬስን ነው በናሁ ቴሌቪዥን ወደ ቀጣው ጉዳያችን ከማለፋችን በፊት አፍታ መለስ